ወደ አገርሽ ኦገስት 13 አንቺ ትልቁ የመጣሽ ለሷ ጉዳይ ነው አዎ በርግ ግን እግዚአብሔር ባንቺ ያስበው ትልቁ አላማ አሁን ይፈጸማል አሜን ትራሃስ ትራሃስ አዎ እንዴ ነኝ አንቺ ነሽ ነው ወደዚህ ለጌታ ማን ነው ክብር የሚያመጣስት ጠብጣባችሽ ወባ ani sayo ayo ayo pasamane ando gzaber yalle manam yellemlane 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 tras indenesh eso amanya antan samalech samalech dan tsamalech zimbel tsalele sile swa chimbel tsalele zimbel tsalele lachu menalke yeso ngode manyo neger alle a zimbel tsalele eshi yeta melkam no and amesay mola eso ba and class ust ሳትወጣ ልትቀመጥ የባንድ ክላስ ውስጥ እንደለመቀመጥ ከዛ አትወጣም ከዛ በኋላ አይምሮዋ ህይወቷ ነገሯ ሁሉ ሊበላሽ እቺ ልጅ እንደ ጤነኛ ሰው መራመት መጫወት መብላት መጠጣት እንደዚህ ቸርች መግባት ልታቆም ነው ሰይጣን እሷ ለብቻ እንድትሆን ያደረገ ያለው ጉዳዮችን አያለው ባለቤትሽ እዛ ነው ያለው አሁን ባለቤትሽ እዛ ነው ያለው ኖርዌይ ኖርዌይ አዎ እንደም በታችሁ ከኖርዌይ ነው ኖርዌይ ናችሁ አቤል ምንሽ ነው አቤል የእህቴ ልጅ የእህትሽ ልጅ የት ነው እሱ ያለው አሁን ትግራይ ነው ያለው እናቱ በቅርብ ሞታለች አዎ ሞታለች እ የአቤል ፎቶ እንሽ ፎቶ አምጪ ሲ አቤል ለጌታ እስቲ ማን ነው ደስ ያለው የሚያጨበጭ ሐኪም ቤት አንቺ ከሷ አለሽም ሐኪም ቤት አለሽም ከሷ ጋር ምን አክሞች ምን አሉ ችግር አለ አሉ አሉሽ አሉሽም ይው ብለውኛል ህ ብለውኛል ጉሩሚየ ወይ ናይ እዚህ ቆም እስቲ ሰናት ያ ቆንጆ ናት እዚህ ካለው ጉድ ከሁሉኝ ታምር ያለ ታምራለች ግን ነገሯ እኔ ከብርሃን ወደ ጨለማ ስትገባ ህይወቷ ነገሯ ሁሉ ሲበላሽ አንቺ አሁን አበል የሚባል ልጅ ጸልይ ሳትይ ጌታ አበልን ያሳየን ጌታ እኔ ስሜ ትራስ ይባላል ሳትይ ጌታ ስላንቺ የሚያሳየን ጌታ አሁን ዛሬ ቆንጆ የሆነሽ ልጅሽን ነገሯ ሁሉ እንዲበላሽ መጥፎ ጉዳይ ውስጥ አየው እይ ወደዚህ እንኳን በዛሬ ደስ አለሽ እሺ ገነት ምን ልሽናት ገነት ጓደኛዬም አለች የአክስቴ ልጅም አለች ጓደኛም አለች እኔ የምለው ገነት ገነት አስገደም ስቴልች ያክስቲ ልጅ አው እሱ እና ልጅ አሁን ልጅ ኖርዌይ አሁን አቤል የሚባለው ልጅ ዳስታ ምን ሆኖ ዳስታ አባቱ አባቱ የት ነው ያለው አቤል ዳስታ እዚህ ያለው ምን ጉዳይ አለው ኮንስትራክሽን ስራ ላይ ምን ነው የሚሰሩት አቤልና እሱ የኮንስትራክሽን ነው የሚሰሩት የሚሰሩት አው ከአጎቱ ጋር ሆኖ አቤል አባቱ እዚህ ነው ያለው አሁን አዲስ አበባ አለ አው አለ አዲስ አበባ? አዎ አለ ነው እኔ እንዳለ ነው ማቃለ ገኝሁትም ግን እዚህ ነው የሚኖረው የሚኖረው ሃና ምንሽ ናት? ሃና ልጅሽ ናት? የሃናን ጉዳይ አንድ የሷ ጉዳይ ሁለት በጣም ይገርመኝ እንግዲህ እና እዚህ ጋር እቺ ልጅ እጅግ በጣም ትልቅ ቦታ የምትደርስ አዎ ሰይጣን ግን በየቀን የሚገዳደር አሁን ከዚህ ጨለማ ከወጣች በኋላ እንደማንስ እሰቁጭ አትልን ገና በአውሮፓ ገና በአሜሪካ በካናካ እውነት ነው ብዙ ቦታ ላይ ወንጌል ይዛምትት ግን ሰይጣን አሁን አይምሮ ህይወቶ ነገር ሁሉ ሊያበላሽ ቀን ማታ ሷ እንቅልፍ ያጣች ነው ሰላም ያጣች ነው ደስታ ያጣች ነው ግን ከዚህ በኋላ እንዲህ ይሆናል አጋንንት ታወጣለች ትንቢት እናገራለች ኃይሏ ሙሉ ይታደሳል እሷና ሃና ማለት አንድ ላይ በጣም በርዙ ጉዞ የሚሄዱ ይሄው በቃ እሷና ሃና ማለት ሁለቱም የሚቀቡ ሁለቱም ባህል ይቀባሉ አሜን ያገለግላሉ አሜን እግዚአብሔር ሁሉ ያማደን ያግዛል አሜን ታሪካችን ሁሉ ይቀየራል አሜን ክሱ ምንድን ነው የክስ የክስ ነው ባህራጅ ልሸጥ ነው የቤተሰብ ቤት ነው ያንቺ ቤተሰብ የፋሚሊ የፋሚሊ ነው ልሸጥ ነው አይሸጥ ነው የምትይው እኔ ያለ አግባብ አታለው አዎ ማለት ወንድሞቼ ናቸው ግን በሽማግሌ እንደተፈራረም ምናም ቦታ ካንቺ ብጅ ወጥቶ ነው ምት አይ ፋሚሊ ነው ግን ውስጥ ለውስጥ ተፈራርመን አዎ
የተካካድን ማለት ነው አሁን ለኛ የማይገባ ብር ነው ሁለት ቤት ነው ያለው አንዱ ፈረንሳይ ነው አንዱ ሳሪስ ነው በቃ ውስጥ ለውስጥ እንት ብለው አሁንኛ ይሄው ቴድሮስ ምንሽ ነው ቴድሮስ ነው የኔ ጌታ ሀ አይዞሽ ነገሮችን ለሚቀየር ጌታ ደስ ያለው ሰው ክብር ያመጣል እስቲ ወንድምሽ ነው አሁን ችግር ያለው ትልቁ በሱ ነው ማየው በሱ ነው ብዙ አስራም ተንከራተትን ያው የሚገባን እናት አባት ልጆች ነን ሁላችንም እናገኝ ነው አንድም ደሞ ደና ሰው የለም ከውስ አባስ በህይወት የለም የለም አው ከሞቱ ቆይቷል አው ቆይቷል ስንት ጊዜ ሆኗል አስራም ታው አቶ ካሳው ናቸው አው ለጌታ ማን ነው ክብር የሚያመጣ እስቲ ጨብጨባችሁ ይሰማሲ ቀጠሮ ያለው ለመቼ ነው ቀጠሮ አሁን ነገ ሄዳለሁኝ ለሐራጁ ማለት ነው የሁለቱም ቤት መጥቷል እህ የሁለቱም ቤት መጥቷል ተመስገን ልጅ ነው ተመስገንም የልጅ የያቴ ልጅ ነው ግን በልጅ እንደ ልጄ ነው በቃ የሱ ፎቶ አለ አላስኩም አው እንት ነው የሚሆነው ነገ ነው የምትሄጂው ነገ ነው የምሄደው ድንቅ ነው በእውነት ድንቅ ነው እግዚአብሔር ሰውጭ እውነት ጌታ መስክሬ ነው ድንቅ ሰው ነው በእውነት ተጠቀሙበት ድንቅ ነው የሚሆነው አንቺ ሳትሄጂ አው ጉዳይ የሚያልቀው ነገ ሳይሆን ዛሬ ነው የሚያልቀው አሜን ይሄ መስገድ የምታውቂው አንቺ ነሽ አሜን ጌታ እንዲህ ያለ ነው እኔ እቀድማለሁ አሜን እኔ እቀድማለሁ አሜን ሰናይትስ ሰናይት ነኝ ነኝ አንቺ ራስሽ ነሽ ወንደሰንስ አባጅ ገልብጭ ያለው ታደሰስ እንዳልካቸውስ አብርሃምስ እኔ ፈለከታ ክብሬ ታልስ ደስ ያለው ሰው ሰው ጻባለ ታለው ሰው አለ ወይ ደስ ያለው ሰው ይገርልኝ መርከ መሳለ ጣላቴ ለጣላቴ ወጥመሩ ተሰብሮ ማምለክ መፈታቴ መፈታቴ ታግማ ያገኘኛል ገባበጁ ከጁ እግዚአብሔር አስቦኝ አዳነኝ በልጅ አው በልጅ አመለጥኩት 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 መሃላው ቃል ኪዳኑን አፈረስኩት አዲስ ኪዳን ያደረኩት ከኢየሱስ ጋር በጎልጎታ ቀራንዮ በዛው ተራራ አመለጥኩት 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 መሃላው ቃል ኪዳኑን አፈረስኩት አዲስ ኪዳን ያደረኩት ከኢየሱስ ጋር በጎልጎታ ቀራንዮ በዛው ምስጋና ይብዛ ይብዛ አምልኮም ከበረም ይብዛ ይብዛ ውዳሴም ወደ ላይ ወደ ላይ አንተ ወደ አለበት ላይ የክብር ጌታ አምላክ ከፍ ብሎ በምድር በሰማይ ይሂድ ወደ ላይ ወደ ላይ አንተ ወደ አለበት ላይ የክብር ጌታ አምላክ ከፍ ብሎ አንቺ በህይወትሽ ብዙ የተቸገርሽ ብዙ የደከምሽ ብዙ ህይወት ያለሽ በሁሉም የተካሽ በኖሮ በህይወት በትዳር ሶ በአንዱ ያረፋል አንቺ በሁሉም ያረፋሽ ሰውነት ነው በሁሉም ከጫታ ወጭ ወጥ ሰትነሽ ከዛሬ ጀምሮ እንዲህ ይሆናል ያየሽ ሁሉ ይወድሻል አሜን ያየሽ ሁሉ ያከብርሻል አሜን እግዚአብሔር ካንቺ ጋር ይሆናል አሜን በመክንያትሽ ይሄ ፍርድ ይስተካከላል አሜን እጂ ይሳካልሽ ለጌታ ስለሰራው ሰው ጨብጨባችሁ ስማ ወለጊዜ አንን የሚገርመኝ ራሴን ሳየው ሰቃኝ ኋላዬ በሄድኩበት በህይወት መንገድ እያሳረፈኝ አለመለከት ሳይዝ ድብልብል ናት ግን እቺም ታክል ነገር ከመድ ተቆፍሮ የሚወጣ ዲያመንድ ነገር ሆኖ ግን ዲያመንድ አይደለም እቺም ታክል ነገር በእጅ ይዘ መጣ ሰው አለከ የከበረ ድንጋይ ዘሃል
ለጌታ እስቲ ደስ ያለው ሰው ያጨበጨባ ክብር እስቲ ጌታ ክብር ለጌታ ጭብጨባችሁ ይስፋ ኢየሱስ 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 ደግና ገኘው ሰመንተ ረጨ መስተሸነኩ በጠላቶች ደግና በለዋ ሰመንተ ረጨ መስተሸ ጩትወለሱ አበሳየና ሰገደው ከኔ አሰገደው ከኔ አንዳመከው በገረው ሰማዴ በገረው ሰማዴ እፋብሎ እነበል እኔ ሆስፒታሎችን ሆስፒታሎችን ትምርት ቤቶችን ትምርት ቤቶችን ለጉራጌ ማህበረሰብ አስፋልቶችን ለጉራጌ ማህበረሰብ አስፋልቶችን ማብራቶችን ማብራቶችን አስገባለሁ አስገባለሁ ለአንድ ደቂቃ በህይወት አስበ ማታቀው ህይወት አሁን ጀምር እኮ ነው አሜን የት ነው አንተ ያገሬ? ጉራጌ። አንተ ጉራጌ ነህ? አህ እኔ አንተ ባይኔ አሁን ማያው ግን እግዚአብሔር ያዘጋጀልን ነገር ጌታ ቆንስ ያሳየንኮ ለአማራ ክልል አላለኝ። እውነት ነው። ለወላይታ አላለኝ። አዲስ አበባ አላለኝ። ለጉራጌዎች አሜን። አሜን። አንተ ሰው ምን ይሻላል? አረጋለሁ። እንዴ ለጌታ እስቲ ደስ ያለው ሰው ያጨበጨባ እስቲ እዱ እዱ ጌታ ወንጨባችሁ ሰባ አሃ